የተወደዳችሁ ወገኖች እግዚአብሔርን ስለዚህ ቀን ደግሞ በጣም አርገን እናመሰግናለን ዛሬ ከእግዚአብሔር ቃል የምንመለከተው ከመጽሐፍ ቅዱስ ውስጥ ካሉ አስደናቂ ታሪክ ካላቸው ሴቶች አንዷ የሆነችውን የትዕማርን ታሪክ ነው እግዚአብሔር ዛሬ ደግሞ እንዲያስተምረን ከእሷም ህይወት መማር የሚገባንን ነገር እንዲያስተምረን አስቀድመን እንጸልይ በክብር ከፍ ከፍ ያልክ ሁሉን የምትችል ሁሉን የምትገዛ የታሪክ ሁሉ ባለቤት የሆንክ እግዚአብሔር ሆይ እናመሰግናለን። ዛሬ ደግሞ ጌታ ሆይ የትዕማርን ህይወት ገጸ ባህሪ በእሷ ህይወት ውስጥ አንተ የሰራሃቸውን ስራዎች በቃልህ ውስጥ የተነገሩትን ተንትነን ስንመለከት አስተምረን ለህይወታችን የሚጠቅመንን ነገር እንድታስቀርልን ለቀሪ ዘመናችን የሚጠቅመንን መንፈሳዊ ስንቅ እንድትሰጠ ንጸል ያለሁ በጌታ በኢየሱስ ስም አሜን ለዚህ ስብከት ወይም ደግሞ ለዚህ መልእክት የሰጠው ትርስ በሰው እንዲረሳ የተፈረደበት በእግዚአብሔር ዘላለማዊ መታሰቢያ ያገኛል የሚል ነው እንግዲህ የዘፍጥረት መጽሐፍ ከምዕራፍ 37 እስከ ሳ በአብዛኛው በዮሴፍ ታሪክ ላይ ያተኮረ ነው የቤተሰቡ የያዕቆብ ቤተሰብ ታሪክ እንደሆነ ብናቅም ግን በዮሴፍ ታሪክ ላይ ያተኮረ ነው ተብሎ ነው የሚታምነው ብዙም የምንሰብከው ብዙም የምናስተምረው በዛ ዙሪያ ነው ይሁንና ምዕራፍ 38 ላይ የምንመለከተው ከዛ ወጣ ያለ ታሪክ ብዙዎችን የሚያወዛግብና በስተትም የገባ የሚያስመስለው የይሁዳ ታሪክ ነው ከዚህ የተነሳ ብዙ የመጽሐፍ ቅዱስ ሊቃውንት አሁን ምን ወደሚል ድምዳሜ ነው የመጡት የመጽሐፍ ቅዱስ በተለይም ከዘፍጥረት 37 እስከ 50 ያለው ምዕራፍ ዋና ትኩረት ያ መልካም ሰው ያ ጥሩ ስነ ምግባር ያለው ያ እግዚአብሔርን የሚፈራው ሰው ዮሴፍ ሳይሆን በብዙ ኃጢአቱ በብዙ ድካሙ በብዙ ስንፍናው የሚታወቀው ይሁዳ ነው ይላሉ እውነትም ትኩረቱ ይሁዳ ነው ምክንያቱ ደግሞ ምንድን ነው በትዕማር የህይወት ታሪክ ውስጥ ወይም ደግሞ ከትዕማር ጋር ባለው ታሪክ ውስጥ እንደምንረዳው ይሁዳ ዋና የሆነበት ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስ የዘር ሀረግ ከሱ ወገን ስለሆነ ከሱ ስለሚመዘዝ ነው ስለዚህ ይሄ በጣም አስፈላጊ ነው ይሁንና ትዕማርን ስናያት ትዕማር በይሁዳ እይታ የተናቀች ናት የተተወች ናት ፈጽሞ ክብር ያልነበራት ሴት ናት ከዛ ቤተሰብ እንድትቆረጥ የተወሰነባት ሴት ናት እግዚአብሔር ግን በልጁ በኢየሱስ ክርስቶስ ሀረግ ውስጥ እንድትገባ በማድረግ ዘላለማዊ መታሰቢያ እንድታገኝ አድርጓታል ወደ ሌላው ክፍል ከማለፌ በፊት የመጽሐፍ ቅዱስ ውስጥ እንግዲህ ያሉ ስሞች ፍቼ አላቸው እነዚህ ፍቺዎች የራሳቸው የሆነ ስነ መለኮታዊ ሲግኒፊካንስ አላቸው በዚህ ምዕራፍ ላይ የምንመለከታቸው ስሞች አንደኛ ይሁዳ ይሁዳ ምስጋና ማለት ነው ይሄ በስፋት ይታወቃል ሌላው ትዕማር ትዕማር ወይም ደግሞ በእንግሊዝኛ ታማር የሚለው የቴምር ዛፍ የዘንባባ ማር በመባል የሚታወቀው ጣፋጭ ፍሬ ወይም ደግሞ ቴምር ማለት ነው እንግዲህ ከዚህ እንደምንረዳው ትዕማር እንደ ስሟ የኖረች ጣፋጭ ሴት ናት ማለት ይቻላል ከእግዚአብሔር ህዝብ ጋር ያላትን ግንኙነት ወይም ከእግዚአብሔር ህዝብ ጋር ያላትን መጣበቅ እንዳይለያይ ከዛ ቤተሰብ እንዳትነጠል ያደረገችው ትግል ውጤታማ የሆነላትና በመጨረሻም ይሁዳ በእሷ ድርጊት ምክንያት ይሁዳ ንስሐ እንዲገባ ማድረግ የቻለች ሴት ናት እንግዲህ በታሪክ ውስጥ እንደተመለከት ነው ይሁዳ ምንድን ነው ያለው እሷ ትክክልናት አለ እሷ እኔ ልጄን ልድርላት ፈቃደኛ አለመሆኔን ስላወቀች ነው ይህንን ያደረገችው ስለዚህ ጥፋተኛው እኔ ነኝ እንጂ እሷ አይደለችም በማለቱ ምክንያት ይሁዳ ለመጀመሪያ ጊዜ ንስሐ ሲገባ ነው የምናገኘው ከዚህ የተነሳ እቺ ሴት ክፉን በመልካም ያሸነፈች ሴት ናት ክፉን በመልካም ያሸነፈች ሴት ናት ከዚህ የተነሳ ከእግዚአብሔር ህዝብ ጋር ያላትን ግንኙነት እስከ መጨረሻው ያስቀጠለች ሁለተኛ ይሁዳ የይሁዳ ቤተሰብ በመሲሁ የዘርሃረጉ ውስጥ እንዲሆን እግዚአብሔር አስቀድሞ ያሰበው ሀሳብ ተፈጻሚ እንዲሆን የትዕማር ድርጊት አስተዋጽኦ አድርጓል ማለት ነው ከዚህ የተነሳ ትዕማር እንደ ናት። ይሁዳ ግን ስሙና ግብሩ አንድ ያልነበረ ሰው ነው ሌላው ስም ስንመለከት ያው የፋሬስን እናያለን ፋሬስ ማለት ጥሶ መውጣት ማለት ነው እሱም እንደ ስሙ ሁለተኛ ልጅ ይሆናል ተብሎ ሲጠበቅ ጥሶ ወጥቷል ይሄው ፋሬስ ነው እንግዲህ ከጌታችን ከኢየሱስ ክርስቶስ የዘራረግ ውስጥ የሆነው ሌላው ልጅ ዛራ ነው ዛራ ማለት ብሩህ ቀለም ደማቅ ከለር እንደማለት ነው ስለዚህ እነዚህ በመጽሐፍ ቅዱስ ውስጥ የምናገኛቸው ስያሜዎች ፉል ናቸው በተለይ ትማርን ስንመለከት በዚህ በዮርዳኖስ ወንዝ ዳርቻ በተለይም ወደ ላይ ወደ ሰሜኑ ወደ ሙት ባህር በሚወስደው መንገድ ዳርቻ ያለው በረሃማ አካባቢ በብዛት የሚበቅለው ቴምር ነው ዛሬ ወደዛ አካባቢ የሚሄድ ድል ብታገኙ የአካባቢ ታማር የሚባል ቦታ አለ ታማር ፓርክም የሚባል የሚጎበኝም ቦታ አለ በዛ አካባቢ የሚኖሩ ሰዎች በአብዛኛው የሚመገቡት መደበኛ ምግባቸው ከመደበኛ ምግባቸው በተጨማሪም ሊሆን ይችላል ወይም በዋናነትም ሊሆን ይችላል ቴምርን ይመገባሉ ወይም በምግባቸው ውስጥ ያካትቱታል ቴምር በበረሃ ላይ ለሚኖሩ ሰዎች በጣም ጠቃሚ ምግብ ነው ዛሬ ቴምር ብዙ አይነት ፈውስ ውስጡ እንዳለ የሚነገርለት ነው ስለዚህ ታማር ቴምር ከአማርኛው ጋር በጣም የሚቀራረብ ስም ነው እንግዲህ በመጽሐፍ ቅዱሳችን ውስጥ አስደናቂ ታሪክ ካላቸው ሴቶች መካከል አንዷ ትዕማር ናት ትዕማርን እና ታሪኳን የምናገኘው በዘፍጥረት ምዕራፍ 38 ላይ ነው በዘፍጥረት ምዕራፍ 38 ላይ እንግዲህ እንደምናውቀው መጽሐፍ ቅዱሳችን በተለይ የዘፍጥረት መጽሐፍ ከምዕራፍ 37 እስከ 50 ያለውን ክፍል ስንመለከት በአብዛኛው የሚያተኩረው በያዕቆብ ቤት ወይም ደግሞ በያዕቆብ ቤተሰብ ታሪክ ላይ ይሆንና ከያዕቆብ ቤተሰብም ትኩረቱን የሚወስደው ዮሴፍ ላይ ነው የሚሆነው እና ዮሴፍን ለመሸጥ ወንድሞቹ ሲመካከሩ ከዛ በኋላ ሲሸጡትና ወደ ግብፅ ሀገር በስማላያ ነጋዴዎች አማካኝነት ሲሄድ የሚያሳይ ታሪክ እናገኛለን ከዛ በኋላ መጨረሻው ቁጥር አካባቢ ያው ዮሴፍ መሸጡን ከነገረን በኋላ ዮሴፍ እንዲሸጥ ሀሳብ ያቀረበና ሀሳቡም ተቀባይነት አግኝቶ ዮሴፍ እንዲሸጥ ያደረገው ይሁዳ ወደ ምዕራፍ 3ሳ8 የመጀመሪያው ቁጥር ላይ ስንሄድ ከወንድሞቹ ተለይቶ ኤራስ ወደተባለ አዶላማዊ ሰው ወረደ ይለናል ማለት ዮሴፍ እንዲሸጥ ሀሳብ ያቀረበውና ተቀባይነት ያገኘው ይሁዳ ምናልባት ባደረገው ነገር በሰራው ስራ በታናሽ ታናሽ ወንድሙ ላይ በሰራው ስራ ተጸጽቶ ሊሆን ይችላል ከዚህ በኋላ አባቱንም ሳያማክር ማንንም ሳያማክር አለማዊ ጓደኛ ኤራስ የሚባል ሰው አፍርቶ ወደሱ ለመኖር እንደሄደ ከቤተሰቡ እንደተለየ መጽሐፍ ቅዱስ ይነግረናል ከዚህ በኋላ ነው እንግዲህ አንድ በጣም አስገራሚ የሆነ ታሪክ የሚከሰተው ከዚህ የተነሳ ብዙ የመጽሐፍ ቅዱስ ሊቃውንት የምዕራፍ 38 ብቸኛ ምዕራፍ ነው ከ37 በኋላ 38 ብቸኛ ምዕራፍ የሆንና በያዕቆብ ቤተሰብ ላይ የነበረው ታሪክ በሙሉ ያዕቆምና በቀጥታ ትኩረቱን ይሁዳ ላይ ያደርጋል ማለት ነውና ምናልባት ለምን ይህ ሆነ ለምን ጣልቃ ገባ ወይ በስተት ነው ወይ የተደረገው በሚል ብዙ የመጽሐፍ ቅዱስ ልቃውንት በዚህ ጉዳይ ላይ ይከራከራሉ ይሁንና ታሪኩን ስንመለከተው ግን ታሪኩን ስንመለከተው ግን ምናልባት የእግዚአብሔር ትኩረት ከዮሴፍ የሚልቅ በይሁዳ ላይ እንደሆነ የሚያመለክት ነገር እናገኛለን ብዙ መጽሐፍ ቅዱሳችንን ንባጠናን ቁጥር ማለት ነው ስለዚህ በዚህ ክፍል ላይ ትኩረቱ ይሁዳ ላይ ይሆናል ይሁዳን እንደምናየው ይሁዳ ወደ ወደዚህ ወደ አደሎማዊ ሰው በሄደበት ጊዜ አንዲት ከናናዊት ሴት ያገባል ከሴቲቱም ደግሞ ሁለት ልጆችን ሶስት ልጆችን ይወልዳል ኤርን አውናንና ሴሎም የሚባሉ ልጆችን ይወልዳል ሲጀመር ይሁዳ ያደረገው ነገር ተገቢም አይደለም ምክንያቱም ይሁዳ ከናናዊት ሴት ማግባት አልነበረበትም እሱ የኪዳን ህዝብ አካል ነው ከናናውያን ደግሞ ከእግዚአብሔር ህዝብ ውጭ የሆኑ ናቸው እስራኤላውያን ወይም አይሁድ እንደነዚህ አይነት ህዝቦችን እንዲያገቡ ፍቃድ አልተሰጣቸውም ይሁንና ይሁዳ ያንን አደረገ በሱ እይታና በሱ ግምት ምናልባት ከዘጸት ለማምለጥና ስኬታማ ህይወት ለመኖር ያደረገው ጥረት በአንድ በኩል በሰው እይታ ሲታይ ስኬታማ ነው ምክንያቱም ሚስት አግብቷል ሶስት ልጆችንም ደግሞ ወልዷል ስለዚህ ህይወት በዚህ መልኩ ቀጠለ ማለት ነው በዚህ መልኩ ቀጠለ ይሁንና ከጥቂት ጊዜ በኋላ ያው እንደምናቀው ከቁጥር ስድስት ጀምሮ ስንመለከት ይሁዳ የበኩር ልጁን ኤርን ትዕማር የምትባል ሚስት አጋባው ይላል በዛ ነው የትዕማር ታሪክ የሚጀምረው እችም ትዕማር የምትባል ሴት ከነአናዊት እንደሆነች መገመት አያዳግተንም ምክንያቱም ከነሱ አካባቢ ያለ ሴት ናት ከዛ አካባቢ ያለች ሴት ስለሆነች ማለት ነው እና ይሁንና ትዕማር ያገባው ሰው ኤር የሚባለው ሰው በዚሁ ክፍል ላይ እንደተነገረን ክፉ ነበረ ይላል መጽሐፍ ቅዱስ ክፉ ነበረ እግዚአብሔርም ቀሰፈው ይላል ይሄ ብቻ አይደለም ሁለተ እንግዲህ በእነሱ ባህል በአይሁድ ባህል ዋርሳ የሚባል ነገር አለ ትልቅየው ያገባት ሚስት አግብቶ ሚስቱ እያለች እሱ ከሞተ እሷን የመተካት እና ዋርሳዋ የመሆን ኃላፊነት አለበት በዚህ መሰረት አባትየው ወንድም እየውን ምን ይለዋል ቁጥር ስምንት ላይ በዚህ ጊዜ ይሁዳ አውናንን ዋርሳዋ እንደመሆንህ ከወንድም ሚስት ጋር ሩካቤ ስጋ በመፈጸም የወንድምህን ስም የሚያስጠራለት ዘር ተካለት አለው አውናን ግን የሚወለደው ልጅ የእርሱን ስም የሚያስጠራ እንደማይሆን ስላወቀ ከወንድሙ ሚስት ጋር ሩካቤ ስጋ በፈጸመ ቁጥር የወንድሙንም ስም የሚያስጠራ ልጅ እንዳይወልድ ዘሩን በምድር ላይ ያፈስ ነበር ይላል እና በዚህ ምክንያት የእግዚአብሔር በዚህም ሰው ላይ አዘነ ይህም በእግዚአብሔር ፊት ክፉ አድራጎት ሆኖ ስለተገኘ እርሱንም በእግዚአብሔር በሞት ቀሰፈው ይላል በዚህ ምክንያት አውናንም ሞተ እንደውም አውናን አውናኒዝም የሚባል ወይም ደግሞ በዘመናዊው በእንግሊዝኛ አጠራር ኮይተስ ተረፍተስ የሚባል ወሊድን ለመቆጣጠር ሰዎች የሚጠቀሙበትን ዘዴ ኢንትሮዲስ እንዳደረገ ብዙ የመጽሐፍ ቅዱስ ሊቃውንት ይናገራሉ ይሄ በደል አንደኛ በእግዚአብሔር ፊት በደል ነው ሁለተኛ ደግሞ ትዕማርንም የሚበድል ነው ምክንያቱም ትዕማር የትዕማር ፍላጎት የትዕማር መሻት የትዕማር ህልም አንድ ነው ያም ምንድን ነው እግዚአብሔር የሰጣት ቤተሰብ እንዲቀጥል እንዲቀጥል ማድረግ ነው ስለዚህ ዘሯ እንዲቀጥል ማግኘት የሚገባትን ውርስ እንድታገኝ እሷም ደግሞ ሰስቴን ህይወቷ ላይፍ ሰስቴን እንዲያደርግ ነው ይሄ ነው ፍላጎቷ ያንን ፍላጎቷን የሚያሰናክል ስራ ነው አውናን የሰራው ማለት ነው በዚህ ምክንያት እግዚአብሔር ቀሰፈው ሞተ ከዛ በኋላ ግን ይሁዳ ምንድን ያደረገው እንግዲህ አላት እንግዲህ አላት ትማርን ልጄ ሴሎም እስኪያድግ ድረስ ለአካለ መጠን እስኪ ድረስ ወደ አባትሽ ቤት ሄደሽ መበለት ሆነሽ ብትኖር ይሻላል አለት ቁጥር 11 ላይ ከዚያም ይሁዳ ምራቱን ትማርን ልጅ ሴሎም ለአካለ መጠን እስኪደርስ ድረስ ወደ አባትሽ ቤት ሄደሽ መበለት ሆነሽ ብትኖር ይሻላል ይህን ያለውም ሴሎም እንደ ወንድሞቹ ተቀስፎ ይሞትብኛል ብሎ ስለሰጋ ነበር ትማርም እንዳላት ሄደች ይላል በአባቷን ቤት ተቀመጠች ስለዚህ ትዕማር ታዛ ሄደች ነገር ግን እንደምናውቀው ይሁዳ የማይፈጽመውን ነገር ቃል ገባ ማለት ነው ይሁዳ ሊፈጽም የማይፈልገውን ነገር ቃል እንደገባላት እንረዳለን እንግዲህ ይሄንን ታሪክ ስንመለከት አንዳንዴ የታሪክ ሂደት ወዴት እየሄደ እንዳለ ማወቅ የማንችልበት ሁኔታ ነው ያለው ይሁዳ ያደረገው ነገር ምንድን ነው ትዕማር ለመጀመሪያውም ልጅ ከዛም በኋላ ዋርሰው አለሆነ ለሁለተኛውም ልጅ ሞት ምክንያት እንደሆነች አድርጎ ነው ይቆጠራት ስለዚህ እቺን ሴት በዘዴ መገላገል ፈለገ እንዴት ነው መገላገል ወደ ቤተሰቦች የመበለትነት ልብስ ሽልበሺ በዛኑሪ ኑሪ ከዛ በኋላ ሶስተኛው ልጅ ሲያድግ ላካለ መጠን ሲደርስ ያን ጊዜ ድርልሽ ላት አላት የማይፈጽመውን ቃል ገባላት ማለት ነው ይሁዳ የገባውን ቃል አይፈጽምም እሷ ደግሞ ምን ነው ከዚህ በኋላ ባል አይኖራትም ከዚህ በኋላ የሚያስተዳድራት አይኖርም ከዚህ በኋላ ውርስ አይኖራትም ከዚህ በኋላ ከዛ ከይሁዳ ቤተሰብ ጋር ያላት ቁርኝት ይበጠሳል ማለት ነው አይ እኔ ልጅ ልድርልሽ አልችልም ሌላ ሰው አግብ ቢላትና ምናልባት ብታገባ ኖሮ ህይወቷ በሌላ መልክ ሊቀጥል ይችል ነበር ያንንም ሊፈቅድላት አልፈለገም ይሁዳ ስለዚህ ምን ማለት ነው ሀሳብ የትትንትን ሲጠቀለል አንቺ ልጆቼ እንደሞቱ አንቺ መሞት አለብሽ የሚል ፍርድ ነው ያስተላለፈባት ማለት ምክንያቱም ሳት ብላ ከሌላ ሰው ጋር መሆኗ ቢረጋገጥ እቺ ሴት የምትሞትበት እድል በጣም ሰፊ ነው ማለት ነው በኋላም በታሪኩ ላይ ይሄንኑ ነገር ነው የምናየው በኋላ ላይ ምንድነ ያጋጠመው ይሁዳ እንግዲህ ሁለት ልጆቹ ሞቱ መጀመሪያ ህይወት ሲኬታማ ነበር ብለናል በኋላ ግን እንዳሰበው አይደለም ሁለት ልጆቹ ሞተዋል መጨረሻ ላይ ሚስቱ ሞተች ሚስቱ ሞተች እና ሚስቱ ስትሞት ከሀዘኑ ከተጽናና በኋላ በኋላ በጎቹን ለማሸለት ወደ ተምና እንደሚሄድ ወሬ ደረሳት ቁጥር 13 ላይ ላይ ከብዙ ጊዜ በኋላ የሹዓ ልጅ የይሁዳ ሚስት ሞተች ይሁዳ ካዘነው ከተጽናና በኋላ ከአዶለማዊው ከሂራ ጋር የቦጎቹን ጠጉር የሚሸሉት ሰዎች ወዳሉበት ወደ ተምና ሄደ ሰዎቹም ለተማር አማትሽ የቦጎቹን ጠጉር ወደሚሸሉት ሰዎች ዘንድ ወደ ተምና እየሄደ ነው አሏት ይህን እንደሰማች የመበለትነት ልብሷን አውልቃ ማንነቷ እንዳይታወቅ ፊቷን በሻሽ ተከናንባ ወደ ተምና በሚወስደው መንገድ ዳር ባለች ኤናይም በተባለች ከተማ መግቢያ ላይ ተቀመጠች ይህን ያደረገችው ሴሎም ለአካለ መጠን ቢደርስም እርሷን እንዲያገባ አባቱ አለመፈለጉን ስላወቀች ነው አውቃለች ማለት ነው ስለዚህ ምን አደረገች የራሷን ዘዴ ተጠቀመች ማለት ነው የትዕማርን የህይወት ጉዞ ስንመለከት መጀመሪያ ላይ በማግባቷ ህይወት ብሩህ ነው የሚመስለው ነገር ግን ከጥቂት ጊዜ በኋላ የመጀመሪያው ባሏ ከዛም በኋላ ደግሞ ሁለተኛ ዋርሳዋ ሲሞት ህይወቷ ከአንድ ጨለማ ወደ ሌላ ጨለማ ከአንድ ሀዘን ወደ ሌላ ሀዘን ከተስፋ መቁረጥ ወደ ተስፋ መቁረጥ ነው ሲሸጋገር የምንመለከተው ስለዚህ ከእሷ የምንማራቸው አንዳንድ ነገሮች አሉ አንዳንድ በጣም ጠቃሚ የሆኑ ስነ መለኮታዊም መጽሐፍ ቅዱሳዊም ጭብጦች አሉ ይሄ ድርጊቷ ማለት በዚህ ድርጊቷ ምክንያት የሰራችው ስራ ምንድን ነው አንደኛ ለፍትህ ለፍትህ እና ለእውነት የተደረገ ትግል ነው እሷ ያካሄደችው ለእውነትና ለፍትህ ቁርጠኝነት ጽናት ያለበት ነገር ነው ያደረገችው እና ምንድን ያደረገችው እንደምናውቀው እንደ ገላመታ ሴት ነው ሄዳ አንድ ቦታ ላይ የተቀመጠችው እሱ በጎች በሚሸለቱበት ጊዜ ግብዣ ይኖራል መጠጥ ይኖራል ብዙ ፌስታ ነገሮች አሉ ብዙ ደስታዎች ያንን ጊዜ ያንን አጋጣሚ ያንን ምቹ ሁኔታ በመጠቀም እሱን በማጥመድ ያንን በቤተሰቡ ውስጥ የነበራትን ስፍራ ለማስመለስ ለማስመለስና ወደ ነበረበት ቦታ ለመመለስ ለመመለስ ይህንን ብቸኛ ዘዴ ተጠቀመች ስለዚህ የፍትህ ትግል ነው ኢንጀስቲስን ነው የተቃወመችው ይሁዳ የሰራው ነገር ይህ ፍትሃዊ ነው ይህ ነው ኃጢአተኛ እነሱ የሞቱት በኃጢአታቸው ነው የመጀመሪያው ልጁ በኃጢአቱ ነው ሁለተኛውም የሞተው በኃጢአቱ ነው እንጂ በትዕማር ሰበብነት አይደለም ትዕማር ሰበብ አደለችም ትዕማር በዚህ ውስጥ እጇ የለበትም አልተጠቀሰም ስለዚህ የተሳሳተ እርምጃ ነው የወሰደው ለዚህም ነው አሁን በመጽሐፍ ቅዱሳችን ውስጥ አንዳንድ ቦታዎች ላይ ይሄንን የሚቃወም ሀሳብ እናገኛለን ለምሳሌ ማለት ሰውን በሀሰት መወንጀል በሀሰት መክሰስ ያልሰራውን እንደሰራ አድርጎ መቁጠር እግዚአብሔር የማይፈልገው ነገር ነው ለዚህም ነው በመዝሙር 37 ከ7 እስከ 8 ላይ በእግዚአብሔር ፊት ጸጥ በል በትግስትም ተጠባበቀው መንገዱ በተቃናለት ክፋትንም በሚሸርብ ሰው ልብህ አይሸበር ከንዴት ተቆጠብ ቁጣንም ተበው ወደ እኩይ ተግባር እንዳይመራህ አትከፋ ስለዚህ ያደረገችው አንድ ነገር ምን ነው በታጋሽነት በጽናት መጠበቅ ነው በታጋሽነት በጽናት መጠበቅ ነው እንጂ እሱ ላደረገው ነገር ሌላ ነገር ውስጥ አልገባችም መታገስ ነበረባት በሐሰት መክሰስ መጽሐፍ ቅዱሳዊ አይደለም ወንድምን በሐሰት መክሰስ ወንድንም ምንም ሆነ እህትን ማንንም ሰው በሐሰት መክሰስ ተገቢ አይደለም ይሄ መጽሐፍ ቅዱሳዊም አይደለም እግዚአብሔርም የሚጸየፈውና የሚቃወመው ነገር ነው ይሁንና ይሁዳ ያደረገው ነገር ግን ያንን የሚመለከት ነው ያንን ነው ያደረገው ይህ ፍትሐዊነትን መቃወም የተእማር ድርጊት በማህበረሰብ ውስጥ ያጋጠማትን ግፍ አልሸከምም በቃኝ ብሎ መቃወምን መታገልን ያመለክታል ያው በጥንቷ እስራኤል ውስጥ የሟሽባል ወንድም ለወንድሙ መበለት ዘር የመተካት ግዴታ አለበት ይሄ በሙሴ ህግ የተቀመጠ ነው ሴሎም እስኪያድግ ጠበቀች ግን ያ የተሰጣት ቃል ሊጠበቅላት አልቻለም ፈቃደኛ አለመሆኑ ደግሞ ስትረዳና ከይሁዳ ጋር በዛ መንገድ አጥምዳው ከእሱ ጋር ተኝታ ልጅ ሲፀነስ ይሁዳ ይህን ሲሰማ ምንድነው ያለው ወዲያውን አውጡና አቃጥሏት ነው ያለው እንደዚህ አይነት ውሳኔ እንዲደረግ ዘለያን መጽሐፍ ምዕራፍ 21 ላይ የምናገኘው ቁጥር ዘጠኝ ላይ የካህናት ሴት ስታመነዝር ነው የካህናት ሴት ልጅ ስታመነዝር ነው በጣም ከባድ ትእዛዝ ነው ምንም ጥያቄ አልጠየቀም ለምን በምን ምክንያት እንዲሆነች አላለም ከዚህ ይልቅ በዘዳግም 22 21 ላይ እጮኛ ያላት ያመነዘረች ሴት በድንጋይ ትወገር ነው የሚለው እንጂ በሳት ትቃጠል የሚል የለም በሳት ትቃጠል የሚለው የካህን ሴት ልጅ ስትሆን ነው ምናልባት ይህ የሆነበት ምክንያት ብዙ የእግዚአብሔርን ነገር የማወቅ እድል ያላት ሴት ስለሆነች አውቁ አጥፊ ስለሆነች ሊሆን ይችላል እንደዛ የምትባለው ይሄ ግን ፈጽሞ የሌለ ግፍ የተሞላው ውሳኔ ነው ትዕማር ምንድን ያደረገችው ትዕማር ተነሳሽነትን ወሰደች የሚያስከትለው አደጋ ከባድም ቢሆን ተነሳሽነትን ወሰደች ብርታት እናይባታለን በመከራ ጊዜ በችግር ጊዜ ጨለማዎች በሚበረከቱበት ጊዜ የህይወት መንገድ አቅጣጫው በሚጠፋን ጊዜ ከኛ የሚጠበቀው ምን እንደሆነ ከትዕማር እንማራለን ትዕማር ምንድ ነው የምትለን ብርቱን ነው የምትለን ብርቱ መሆን ያስፈልጋል በመከራ ጊዜ ብትላላ ጉልበት ጥቂት ነው ይላል መጽሐፍ በምሳሌ ላይ እውነት ነው መከራ ባለበት ጊዜ አንድ የሚያስፈልግ ነገር ምንድን ነው መጠንከር ነው በማን በእግዚአብሔር መጠንከር ነው ጽኑ መሆን ያስፈልጋል ብርታት ያስፈልጋል በእሷ ላይ የመጣው ነገር ተስፋ የሚያስቆርጥ ከአንዱ ተስፋ ምክር ወደ ሌላው ከአንዱ ተስፋ ወደ ሌላው ፈጽሞ ተስፋ ትጉረት ትዕማር እንድትረሳ የተወሰነባት ሴት ናት በሰው እንድትረሳ በሰው እንድትቆረጥ ከዛ ቤተሰብ እንድትወገድ የተወሰነባት ሴት ናት ነገር ግን የእግዚአብሔር ቃል እንደሚያሳየን ትዕማር የወለደቻቸው ልጆች ከይሁዳ የወለደቻቸው ሁለት ልጆች ፋሬስና ኤስሮም ተለይ ከፋሬስ ዘር የጌታችን ኢየሱስ ክርስቶስ ትውልድ ሀረግ የሆነው የንጉሥ ዳዊት አባት ሲወለድ እናያለን ስለዚህ ያ ተስፋ ቤስ የሆነችው እንድትረሳ የተወሰነባት ሴት ዘላለማዊ መታሰቢያ ነው ስታገኝ ምናያል ስለዚህ ብዙ ጨለማዎች ሲበረቱብን ሰዎችም እንድንረሳ ብዙ ጥረት ሲያደርጉ ካየን እንታገስ እግዚአብሔር ለትዕማር እንዳደረገው ዘላለማዊ መታሰቢያ ነው የሚሰጠን ዘላለማዊ መታሰቢያ ነው የሚሰጠን የሐሰት ክስ ነው ይሁዳ ያቀረበባት ዘጻት ምዕራፍ 23 ቁጥር 7 ላይ ከሐሰት ራቅ በደል የሌለበትን ወይም ትክክለኛውን ሰው ለሞት አሳልፈህ አትስጥ በደለኛውን ንጹህ አላደርግምና በሰው መካከል ጠብ ይነሳና ወደ ፍርድ አደባባይ ቢሄዱ ዳኞች ተበዳይን ነፃ በዳይን ግን ጥፋተኛ በማድረግ የፍርድ ውሳኔ ይስጡ ይላል ይሄ ነው ትክክለኛው ፍርድ ከዚህ ውጭ የሚደረገው ፍርድ አሰጣጥ ግን ይፍትሐዊ ነው ትዕማር ነው የተጋፈጠችው ትዕማር በወቅቱ የነበረው ኖርም የማህበረሰቡን ደንብ ነው የጣሰችው ያን ደንብ መጣሷ በእኛ እይታ ተገቢ ነው ብለን አናምንም በቤተዘመድ መካከል የተደረገ የግብረ ስጋ ግንኙነት ነው ተራክቦ ነው ተገቢ ነው ብለን አናምንም ነገር ግን በእሷ በኖረችበት ባህል ውስጥ ግን ምንም ማለት አይደለም እግዚአብሔር ምን ምናልባት እግዚአብሔር ልቧን አይቶ ይሆናል እግዚአብሔር ምን ለነገሩ እግዚአብሔር የሚጠቀምባቸውን ሰዎች ታሪክ ወደኋላ መልስ ብለን ስናይ ምንም እንከን የሌለባቸው ምንም ጥፋት ያላደረጉ በምንም ነገር የማይወቀሱ ህይወት ወጥ የሆደ የሄደላቸው ሰዎች ሆነው አናገኛቸውም የእግዚአብሔር ጸጋ ጣልቃ እየገባ ህይወታቸውን ቀየረው እንጂ ስለዚህ ብዙዎቹን ስናይ ፈጽሞ ግምት የማይሰጣቸው እቅዱን ለመፈጸም ግን በጸጋው ሙሉ ያረጋቸው ያስታጠቃቸው ሰዎች ናቸው ስለዚህ በዋናነት ሰባት ነገሮችን ከሷ እንማራለን አንደኛ ትግስት ይኑረን ፈጽሞ ተስፋ አንድ ኩረት ህይወት ጨለማ ሲሆንብን ህይወት አዳጋጅ ሲሆንብን ዳገት ሲሆንብን በምንም መንገድ ቢሆን ፈጽሞ ተስፋ መቁረጥ የለብንም ትማር በጋብቻ ብቻ ያገኘችውን አሁን ግን እንድታጣ የተደረገችውን ባሎቿ ሞት በለው መብቷን ለማስመለስ ዘየደች እንጂ ለአፍታም ተስፋ አልቆረጠችም እንታገዝ ህልሟ እውን እንዲሆን ሴሎም ምስኪያድግ ድረስ በርካታ ዓመታት ታገሰች ሴሎም አደገ አባትየው ግን ተስፋውን መፈጸም አልፈለገም እሷ ግን አሁንም ምን አላረገች ተስፋ አልቆረጠችም ምንድን ያደረገችው ብልህ ነው የሆነችው ብልህ እንሆን ያላትን የፈጠራችሁ ሎታ ተጠቅማ ህይወቷን ጨለማዋን ህልሟን ለማጨንገፍ የተነሳውን መሰናክል ሁሉ ደረማመሰችው ስለዚህ ብልህነት ያስፈልጋል ሌላው ብርታት ያስፈልጋል ይሁዳን ለመጋፈት ስትፈልግ ፊቷን ተሸፋፍና መበለት መስላ ልዩ ልዩ ዘዴዎችን ተጠቅማን የመጣችው ነገር ግን ቢታወቅባት ኖሮስ ቢታወቅባት ኖሮ የሚያስከትለው አደጋ እንዳለ ይታወቃል ኖ እግዚአብሔር ይረዳኛል ያለኝ ብቸኛ አማራጭ ይሄ ነው ብላ ደፈረች ደፋሮች እንሆን ብርቶች እንሆን እግዚአብሔር ብርታትን ድፍረትን እንድናሳይ ይፈልጋል እሱን በመታመን ሌላው ጋብቻ ስለ ጋብቻ ያስተማረችው ትምህርት ከባድ ነው ጋብቻ ኪዳን ነው ጋብቻ በአንድ ወንድና በአንዲት ሴት መካከል እንደገናም ደግሞ በአንዲት ሴት በአንድ ወንድና በእግዚአብሔር ፊት ወይም በሶስት የታሰረ ገመ ይሄ ኪዳን ሲሪየስ ነው የምር ነው ሲፈልገን የምንተወው ሲፈልገን የምናነሳው ሲፈልገን ወደዛ ወደ ጎን የምንተወው ሲፈልገን ደግሞ ይፈልግነውን የምናደርግበት አይደለም ጋብቻ እስከ መጨረሻው ነው እኔ ከይሁዳ ቤተሰብ ጋር ተጋብቻ አለው ስለዚህ ያ አለበት ብላ ናት። ስለዚህ ሲሪየስ ነው ጋብቻ ዛሬም ጋብቻን ምናልባት አላልተን የምንመለከት ሰዎች ካለን ከትዕማር እንማር ጋብቻ ኪዳን ነው ኪዳኑ በዛ ኪዳን መካከል እግዚአብሔር አለ ያ ኪዳን መጽናት አለበት እግዚአብሔር ፍቺን እጥላለው ነው የሚለው ስለዚህ ለጋብቻችን ታማኝ በመሆን እንጽና ሌላው ከእሷ የምንማረው ነገር በእግዚአብሔር እንታምን በግልጽ እግዚአብሔር ስትል ባንሰማም ተግባሯና ድርጊቶቿን በሙሉ ስንመለከት እግዚአብሔር የሚያስፈልጋትን ሁሉ እንደሚሰጣት ማወቋን ነው የሚያሳየው እንደምናቀው እንደምናቀው ከትዕማር የተወለዱት ልጆች የተወለዱት ልጆች አንዱ ፋሪስ ነው ፋሪስ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ አያት ነው አያት ነው ይሄ ቤተሰብ ምን አይነት ቤተሰብ ነው እቺ ሴት ከዚህ ቤተሰብ ፈጽሞ ምራቅ አልፈለገችም በመጽሐፍ ቅዱሳችን ውስጥ እንደምናውቀው በሩት ታሪክ ውስጥ በሩት ሰርግ ላይ የተነገረው ባርኮት ምንድን ነው ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን ነው የተባለች እግዚአብሔር ከዚህ ወጣት ከዚች ወጣት ሴት በሚሰጥ ዘር አማካኝነት ቤተሰብህን ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤተሰብ ያድርገው ነው የተባለው ምናልባት አያቅም ይሁዳ ያን እንደሚሆን ትዕማርም ይሄ እንደሚሆን አታቅም ነገር ግን የእሷ ውሳኔ ያ የወሰደችው ምርጫዋ እና ከቤተሰቡ ጋር ያላት መተሳሰር እንዲቀጥል መፈለጓ በእግዚአብሔር ፊት ሞገስ አገኘ እችን ከኪዳኑ ህዝብ ውጭ የነበረች ሴት በወሰነችው ውሳኔና በእምነቷ የይሁዳን አምላክ የይሁዳን ቤተሰብ አምላክ የምታመልክ ሴት በመሆኗ ከዛ ቤተሰብ ጋር ላለመቆራረጥ በወሰነችው ውሳኔ ምክንያት እግዚአብሔር ህልሟን ሲያሳካው እንዲሁም ደግሞ እግዚአብሔር ዘላለማዊ እቅዱን በዚች ሴት አማካኝነት ሲፈጽም ነው የምንመለከተው ስለዚህ ትማር በመጽሐፍ ቅዱስ ጠንካራ ደፋርና ያልተለመደ ጽኑ አቃም ካሳዩ ገጸ ባህርያት አንዷ ናት እሷ ለይሁዳ ቤተሰብ ታማኝ ናት ያ ቤተሰብ ደግሞ መቀጠል አለበት ብላ የምታምን ናት ቤተሰብ መቀጠል አለበት እግዚአብሔር ነው የቤተሰብን ተቋም የሚመሰረተው ስለዚህ እግዚአብሔር የመሰረተው ቤተሰብ መቀጠል አለበት መጽናት አለበት ያ ቤተሰብ እንዲጸና እንዲቀጥል የሚያስፈልገው ድጋፍ ሁሉ ሊደረግለት ያስፈልጋል እንጂ ምክንያት ተፈልጎ ቤተሰብ መፍረስ የለበትም በፍጹም መፍረስ የለበትም ትማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን ይሄ ታላቅ ተስፋ ነው ታላቅ ተስፋ ነው ስለዚህ ይሁዳ ከትማር ፋሬስንና ዛራን ወለደ ፋሪስ ኤስሮምን ወለደ ኤስሮምም አራምን ወለደ ማቴዎስ አንድ ሶስት ትዕማር ከይሁዳ ቤተሰብ እንድትሰረዝ እንድትረሳ የተወሰነባት ሴት በመጨረሻው ዘላለማዊ መታሰቢያ ያገኘች ዛሬ መጽሐፍ ቅዱስን የሚያነቡ ሰዎች ሁሉ ትዕማርን በማቴዎስ ወንጌል ምዕራፍ አንድ ቁጥር ሶስት ላይ ያውም በጌታችን በመድኃኒታችን በኢየሱስ ክርስቶስ ሀረግ ውስጥ ከተጠቀሱት አራት ከአሕዛብ ወገን ከመጡ ሴቶች አንዷ ሆነው እናገኛታለን ስለዚህ እግዚአብሔር በእግዚአብሔር እንታምን በእግዚአብሔር ተስፋ አንቁረጥ እግዚአብሔር ታማኝ አምላክ ነው በምንሄድበት ነገር ሁሉ በምናልፍበት ነገር ሁሉ እግዚአብሔር ያግዘናል እግዚአብሔር ይረዳናል ከኛ የሚፈለገው ግን ታጋሽ እንሆን ብልህ እንሆን ተስፋ አንቁረጥ ተስፋ አንቁረጥ በእግዚአብሔር እንታምን እግዚአብሔር ያከበረውን ኪዳን እናክብር እንደዚሁም ደግሞ በእግዚአብሔር እንታመን ጌታ ሆይ ስለሰጠህን ጊዜ እናመሰግንሃለን ከዚች ሴት ህይወት ደግሞ ስላስተማርከን ነገር ከፍ ከፍ እናደርግሃለን ጌታ ሆይ ታሪክ ሁሉ ያንተ ነው እኛ ጌታ ሆይ ከአንተ ጋር በመሆናችን ምክንያት ባለታሪኮች ሆን እንጂ ታሪክን አልፈጠር ነውም የታሪክ ባለቤት እኛ አይደለንም ስለዚህ በትዕማር ህይወት ውስጥ ያየነውን ነገር ያየነውን እውነት ሁሉ ጌታ ለመንፈሳዊ ህይወታችን እንድንጠቀምበት ጌታ እግዚአብሔር ሆይ ብርታትን ድፍረትን ፍትህን ለፍትህ እንድንነሳሳ እንድንነቃቃ ከትዕማር ህይወት ደግሞ እንድታበረታን እንጸለያለን ስለሰማህን ተመስገን በጌታ በኢየሱስ ስም አሜን